ሰላም ጤና ይስጥልኝ የማገር መገናኛ ቤተሰቦች የለቱን አበይት መረጃዎች ዘንላችሁ ቀርበናል። በመረጃዎቻችንም የወልዲያና አካባቢው ወቅታዊ ሁኔታ፣ በወለጋ ስለቀጠለው የአማራ ዘር ጭፍጨፋ፣ በደብረ ብርሃን የሽዋፋን ነው መሪዎችና አባላት ስለመታሰራቸው ይዘንላችሁን ቀርባለን። አብራችሁን ቆዩ። የወልዲያና አካባቢው ወቅታዊ ሁኔታ ስለወልዲያና አካባቢው ወቅታዊ ሁኔታ ማገር መገናኛ በስፍራው ከሚገኙ ምንጮቹ ከጦር ግንባር ያገኛቸውን መረጃዎች እነሆ። ዛሬ ነሐሴ 24 ቀን 2014 ዓ.ም ከጎብዬ ከተማ የመጣው የወራሪው ህወሓት ኃይል ወልዲያ ከተማን ለመቆጣጠር እየሞከረ እንደሚገኝና በአካባቢው የሚገኘው የምስራቅ አማራ ፋኖ ወርቄ በተባለ ስፍራ ከባድ ውጊያ እያደረገ እንደሚገኝ ታውቋል። ይህ ዜና እስከተጠናቀረበት ሰዓት ድረስ ወልዲያ ከተማ ሙሉ በሙሉ በወያኔ ቁጥጥር ስር እንዳልሆነችና በዙሪያ ባሉ አንዳንድ ቀበሌዎች ከባድ ውጊያ እየተደረገ እንደሆነ ማገር መገናኛ በስፍራው ከሚገኙ ምንጮቹ አረጋግጧል። በተመሳሳይ በራያ ቆቦ ወረዳ በዞብል ተራራ አቅጣጫ የተከፈተ ውጊያ ቀጥሎ እንደሚገኝና የአማራ ፋኖ አሁንም በአካባቢው ከወያኔ ጋር ከፍተኛ ትንቅንቅ ላይ እንደሚገኝ ምንጮቹ አረጋግጠዋል። የምስራቅ አማራ ፋኖ በማህበራዊ ትስስር ገጹ ባጋራው መልእክት የምስራቅ አማራ ፋኖ ጀግኖች በሰሜን ወሎ መዲና ወልዲያ ከተማ ከአውደ ውጊያ በተግባሩ በተጨማሪ ህዝባቸውን እያረጋጉ እንደሚገኙና የወያኔን ወራሪ ኃይልና የአሸባሪው ኦነግ ሰዎች መከላከያ ሰራዊት ውስጥ ሰርገው በመግባት ከውጊያ ቀጠና ጀርባ ባሉ ከተሞች የተቀነባበረ ተኩስ በመክፈት ተዋጊ ኃይሉን ብሎም ህዝቡን የማሸበር ስራ እየሰሩ እንደሚገኝ ገልጧል። በተጨማሪም እነዚህ ኃይሎች ወደ አማራ ልዩ ኃይል ሚሊሻና ፋኖ ተኩስ በመክፈት ጥምር ኃይሉን እርስ በርስ ለማጋጨት ከፍተኛ ስራ እየሰሩ ስለሚገኙ ሁሉም የአማራ ኃይሎችና ህዝባችን ተገቢውን ጥንቃቄ በማድረግ የተለመደውን የስንቅና ትጥቅ ድጋፉን እንዲሁም ለወገን ጦር ደጀንነቱን አጠናክሮ እንዲቀጥል ሲል የምስራቅ አማራ ፋኖ መልእክት አስተላልፏል። ወራሪው ወያኔ ጦርነቱን በይፋ ከጀመረ 6 ቀናት ተቆጥረዋል። በእነዚህ 6 ቀናት ውስጥ በሰሜን ወሎ ዞን ራያ ቆቦ ወረዳ ቆቦ፣ አራዶም፣ ሮቢት፣ ጎብዬና ሐራ የተሰኙ አካባቢዎችን በወረራ ይዟል። በእነዚህ አካባቢዎች በርካታ ንጹሐንን እየጨፈጨፈና የአማራውን ንብረት እየዘረፈ እንደሚገኝ ማገር መገናኛ መዘገቡ የሚታወስ ነው። በሆሮ ጉድሩ ወለጋ የአማራ ዘር ጭፍጨፋ ቀጥሎ ውሏል። በኦሮሞ ክልል ሆሮ ጉድሩ ወለጋ ዞን አሞሮ ወረዳ ትናንት ማለዳ ጀምሮ ኦነግ የከፈተው የአማራ ዘር ጭፍጨፋ ዛሬም ቀጥሎ መዋሉን ነዋሪዎች ለማገር መገናኛ አረጋግጠዋል። ትናንት ነሐሴ 23 ቀን 2014 ዓ.ም ማለዳ በአሞሮ ወረዳ አገምሳ ቀበሌ ኦነግ የጀመረው ጥቃትና የአማራ ዘር ጭፍጨፋ ተባብሶ ቀጥሎ ዛሬም በሌሎች የወረዳው ቀበሌዎችና ከተሞች ቁጥራቸው ያልታወቀ በርካታ አማራዎች በአሰቃቂ ሁኔታ መጨፍጨፋቸው ታውቋል። ከቀናት በፊት የመከላከያ ሰራዊት ከወረዳው መልቀቁን ተከትሎ ኦነግ ከመሸገበት ጫካ በመውጣት ጥቃቱን መፈጸሙን የሚናገሩት ነዋሪዎች ኦነግ በወረዳው በሚገኙ ቀበሌዎች ውስጥ በሚኖሩ አማራዎች ላይ አሰቃቂ ጭፍጨፋ፣ እገታና ዘረፋ እየፈጸመ እንደሚገኝ ተናግረዋል። ይህ ዜና እስከተጠናቀረበት ሰዓት ድረስ በቀበሌዎች ውስጥ ከፍተኛ ተኩስ እንዳለና የአካባቢው አማራዎች ራሳቸውን ለመከላከል እየተፋለሙ ይገኛሉ። በአሁን ሰዓትም ኦነግ በአሞሮ ወረዳ ጃቦዶብን፣ እድገቴ፣ አጋምሳ፣ ጊዳያና፣ በኢንበቱ፣ ወልቂጤና ሌሎች ቀበሌዎችን ሙሉ በሙሉ ተቆጣጥሮ እንደሚገኝና በርካታ ከተሞችና ቀበሌዎች ላይ ጭፍጨፋ ለመፈጸም ከቦ እንደሚገኝ ነዋሪዎቹ ገልጸዋል። ያው 8 ሰዓት አካባቢ መጡና ከተማውን ተቆጣጠሩ። ለአንዳሳሳት ተኩሱ እንደበረታ ያው ከ8 ሰዓት ከ45 ጀምሮ እስከ 2 ሰዓት ተኩስ ነበረ። በዛ መሀል ደግሞ ያው ሰው በየቦታው ነበረ፣ እዛው እንደወጣ ነበረ እንትን ያለው። ያው የሞተውና የተረፈው አልታወቀም። የጠፋውም የሞተውም የቀረውም የተረፈውም አልታወቀም። አሁንም ራሱ ዙሪያውን ተከቦ ነው ያለው። ምንም ቤት ታሽገን ያለ ነው። በአጋምሳ የምትባለው ደግሞ 1/7 ስምንቶችን ትናንት አርደዋቸዋል። ዛሬም እዛው ተቆጣጥሮ ነው ያሉት። ገና አልታወቅም። ከተማም እንግዲህ አሁን ዙሪያውን አፍነው ነው ያሉት። ገና ትኩስ አልጀመሩ ም አንደኛ አጋምሳ፣ ወረቤራ፣ ደም፣ ሮምፒ፣ ከዛ አልፎ ደግሞ ወልቂጤ የሚባልም አለ፣ አሮጉድና ብዙዎችን አላቃቸውም። እነዚህ እነዚህ ናቸው። ብዙ ሁላችንም ተቆጣጥረዋቸዋል። መከኖ፣ በዛ አልፎ ደግሞ እጅሬ፣ ጎረምፒ፣ ባቶ ደግሞ በታችም አሉ። እነ ያው በፊት አማራ የሚኖሩበት አሁን እንኳን ተፈናቅለዋል። አሁን ደግሞ እነሱ ናቸው ያሉበት ማለት ነው። እንደነ ይባላሉ። ይሄ ምንድን ነው
ዳቦዶበን፣ ኦፒ፣ ረቲ፣ ሀረር ጃርሱ፣ ሐሙስ ገበያ ምን ብዙ ናቸው፣ ደንጋብ ብዙ ናቸው። ብቻ እኔ ለይት ለይት ብዙ አላቃቸውም። ዋና ዋናዎቹ እነዚህ ናቸው። ዋጋም ሳይሆን ትናንት ሰዎችን ሰብስበዋል። ባንክ ቤት የመንግስት ተቋም ምናምን እንዳለ ወድሟል። እዚህ ደግሞ አልገቡም። ያው ቢገቡም የመንግስት ተቋም አልተነካም። ብቻ ህዝብ ነው ገሎ የወጡት ማለት ነው። ያው ያለው ስሜት ፍርሃት ነው። ያው እንግዲህ ያለው አማራጭ ምንድን ነው? ወረዳውን ሄደው ጀብና አስወጣን ማለት ሀሳብ ነው ያሰቡት። ሌላ ምንም አማራጭም የላቸውም የለንም። ይህን አስቡ ያሉት እንጂ ልዩ ኃይሎች ያስጥሉናም ብለው ምንም ጥርጥር የለም። ራሳቸውም ያው በአንድ ጎንም እነሱ ጋር አንድ ናቸው፣ በአንድ ጎንም ለራሳቸው ስለሚሰሩ ለህዝብ ምንም እየረዱም አይደለም እያገዙም አይደለም። በተመሳሳይ ዜና በምዕራብ ወለጋ ዞን ጊምቢ ወረዳ የሚገኙ አማራዎች በኦነግ ጭፍጨፋ እንዳይፈጸምባቸው ከፍተኛ ስጋት እንዳደረባቸው ለማገር መገናኛ ገልጸዋል። በአካባቢው የነበረው የመከላከያ ሰራዊት አካባቢውን ለቆ በመውጣቱና በወረዳው ውስጥ ያለው የኦሮሞ ልዩ ኃይል አባላትም የኦነግ ተባባሪ መሆናቸውን የገለጹት በወረዳው የሚገኙት አማራዎች ኦነግ በአቅራቢያቸው በሚገኝ ጫካ ውስጥ መሽጎ ስለሚገኝ ዳግም ጭፍጨፋ እንዳይፈጸምባቸው እንደሰጉ ገልጸዋል። እና ምናለ ነው ስራ የለንም። ያው ልንረጋጋ የልዩ ኃይልም ሆነ ፌዴራሉን ፖሊስ ሆነ ሰራዊትም መደብልን ብለን ትንጮ ነበረ። የተረፍነው ሰዎች እንኳ ያው በቃ አሁንም ሁለተኛ ጊዜ ሀ ይደርስብን ነበር። 30 ደቂቃ ሸራ አለበት እና እኛ ያለንበት 30 ደቂቃ ያሰድም ሰራዊቱ ያው ጓዝን ተሰባስብ ሰራዊቱ ያው ባለው መኪና እየተባበረ ሰራዊቱ አውጥቶን ወደ ምዕራብ ወለጋ ወደ ዘን መጣዋሳ ገደሉ። ባለፉት ቀናት በወለጋ ከሚገኙ 4 የተለያዩ ዞኖች መከላከያ ሰራዊት አካባቢውን ለቆ እንዲወጣ መደረጉን ማገር መገናኛ ነዋሪዎችን በማነጋገር መዘገቡ ይታወሳል። በደብረ ብርሃን የሸዋ ፋኖ አባላትና መሪዎች ታሰሩ። በደብረ ብርሃን ከተማ የሸዋ ፋኖ መሪዎችና አባላት የተቃውሞ ሰልፍ አስተባብራቸዋል በመባል መታሰራቸውን ምንጮች ለማገር መገናኛ ገልጸዋል። ባሳለፍነው ሳምንት የደብረ ብርሃን ከተማ መስተዳደር በአካባቢው የሚገኙ የሸዋ ፋኖ መሪዎችና አባላትን ለስብሰባ በጠራበት ወቅት ስብሰባውን ረግጠው በመውጣት በባህር ዳር በእስር ላይ ለሚገኙ የፋኖ አመቻች አባላትና በመንግስት ታፍነው ከሚገኙት ከ12,000 በላይ የአማራ ፋኖ መሪዎችና አባላት እንዲለቀቁ በከተማዋ ጎዳናዎች ላይ የተቃውሞ ሰልፍ ማሰማታቸውን ተከትሎ ሰልፉን አስተባብራችኋል የተባሉ 5 የሸዋ ፋኖ መሪዎችና አባላት በእስር ላይ እንደሚገኙ ታውቋል። የፋኖ አባላቱ ዛሬ ነሐሴ 24 ቀን 2014 ዓ.ም የወረዳ ፍርድ ቤት ቀርበው የ7 ቀን የጊዜ ቀጠሮ እንደተጠየቀባቸውና ፍርድ ቤት ለነገ ጠዋት 3 ሰዓት ተለዋጭ ቀጠሮ መስጠቱን የማገር መገናኛ ምንጮች መረጃውን አድርሰውናል። የዞኑና የከተማ መስተዳደሩ መሪዎች አሁንም የፋኖ አባላትን እያሳደዱ እንደሚገኝ የገለጹት ምንጮቹ ጠላት በአማራ ላይ ወረራ በከፈተበት በዚህ ጊዜ እንደዚህ አይነቱ ድርጊት በከተማ መስተዳደሩ መፈጸሙ አሳዛኝ ነው ሲሉ ተናግረዋል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። የማገር መገናኛ የማህበራዊ የትስስር ገጾችን እንዲሁም የኢሜይል አድራሻችንን info@magermedia.com በመጠቀም ጥቆማዎችን ማድረስ ትችላላችሁ። ላይክ፣ ሼር እና ሰብስክራይብ በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።